አንድ ምራፍ የመዝሙር ድግስ ከተወዳጁ ዘማሪ ቴዎድሮስ ታደሰ ቴዲ ጋር መጋቢት 28 ዕለተ ቅዳሜ ከቀኑ 8 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ማዕከል የታላቅ የዘማሪ ድግስ ይካሄዳል። አራት የዘማሪ አልበሞቹ በበረከት ነጠላ መዝሙሮቹ ለክርስቶስ በመንፈስ ዘምሮ ለበረከቶቻችን በረከትና መታነጽ ሆኖልናል። አሁን ደግሞ አንድ ምራፍ የመዝሙር ድግስን በሙላት ደግሶልናል። ዘማሪ ቴዲ በገናውን አርያም መንፈሳዊ ባንድ ይደረድሩታል። ቅዱስ ቃሉን ቢሾፕ ዳዊት ሞላልኝ ያካፍለናል። እንዲሁም ልዩ ዝግጅትም ይኖረናል። ኑ ለአምላካችን ለልዑል እግዚአብሔር ያማረውን ቅኔ በመንፈስ እንቀኝለት። መጋቢት 28 ዕለተ ቅዳሜ ከቀኑ 8 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ማዕከል ሁላችሁም ተጋብዛችኋል። ጠሪው አክባሪው ነው ዘማሪ ቴዎድሮስ ታደሰ ቴዲ አንድ ምራፍ የመስሙር ድግስ። አክብራችሁ ዛሬ ከኛ ጋር ለመሆን የተገኛችሁትን የሚዲያ አካላት በሙሉ እጅጋር ገና አመሰግናለን። ዛሬ እዚህ የተገናኘነው መጋቢት 28 በአዲስ አበባ ኤግዚቢሽን ማዕከል አንድ ምራፍ በሚል በተዘጋጀ የመስሙር ድግስ ዙሪያ ጋዜጣዊ መግለጫ ለመስጠት ነው። አንድ ምራፍ የመስሙር ድግስ አስመልክቶ የተሰጠ ጋዜጣዊ መግለጫ መጋቢት 25 2016 ካሌብ ሆቴል። ዘማሪ ቴድሮስ ታደሰ በህብረት ቃለ ህይወት ቤተክርስቲያን ወንጌልን በመስማት ድንነትን ካገኘበት የልጅነት ዕድሜው ጀምሮ ለክርስቶስ አካል በዝማሬ አገልግሎት ከፍተኛ አስተዋጽኦ ያበረከተ ለአካሉ መታነጽና ለብዙዎች ወጣቶች አርያ በመሆን ያለፉትን 15 ዓመታት እያገለገለ የሚገኝ ዘማሪ ሲሆን አገልግሎቱን በኢትዮጵያ ውስጥና በተለያዩ የዓለም ክፍሎች በመዘዋወር በዝማሬ እያቀረበ ይገኛል። ዘማሪ ቴዲ አራት ያህል አልበሞችን እንዲሁም በርካታ ዝማሬዎችን በነጠላ ወይም ሲንግል እንዲሁም በመስል በማቀነባበር ያቀረበ ሲሆን ከሌሎች ዘማሪዎች ጋር በጋራ የቡድን አልበሞችን ኮሌክሽኖችን ያካተቱ ዘማሪዎችን ሲያቀርብ ቆይቷል። በተለይ በቅርብ የተለቀቀው አንድ ምራፍ የተሰኘው የዝማሬ አልበም በተለያዩ የዝማሬ ማሰራጫ መንገዶች በማህበራዊ ሚዲያዎች ላይ ከተለቀቀበት ቀን ጀምሮ ለብዙዎች በረከትና መታነጽ የሆነ የዝማሬ አልበም ሆኗል። ዘማሪ ቴዲ አሁን ደግሞ እግዚአብሔር በውስጡ ባስቀመጠው ራይ ኦፕን ሄቨን ሚኒስትሪ ተሰኛ አገልግሎት በማቋቋም በዝማሬና የእግዚአብሔርን ቃል በማስተማር ወንጌልን ለማድረስ በኦፕን ሄቨን ሚኒስትሪ እግዚአብሔርን ለማምለክ የሚያስችሉ መርሃ ግብሮችን በማዘጋጀት ለማገልገል እየተንቀሳቀሰ ይገኛል። የዚሁን ቅስቀሳ አንድ አካል የሆነው የፊታችን ቅዳሜ መጋቢት 28 2016 ከቀኑ 8 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ማዕከል አንድ ምራፍ በተሰኘ ራስ ላይ ልዩ የመዝሙር ድግስ አዘጋጅቷል። በዚህ የመዝሙር ድግስ መርሃ ግብር በዋናነት እግዚአብሔርን ለማምለክ ወንጌልን ለማድረስ ለወጣቶች በተለያየ ጉዳይ ጸሎት ለማድረግና አንድ ምራፍ የተሰኘውን አልበም ለመመረቅ ታስቦ የተዘጋጀ ፕሮግራም ነው። በቀጣይም በተለያዩ የሀገራችን ክፍሎች ፕሮግራሙን የሚካሄድ ሲሆን በሐዋሳና በተለያዩ በተመረጡ ከተሞች ይህ ፕሮግራም ይቀጥላል። ዘማሪ ቴዲ ከአርያም ባንድ ጋር ለተከታታይ 3 ወራት የዝማሬ ልምምድ ሲያደርግ ቆይቷል። በዚህም ምለት በመጋቢት 28 የፊታችን ቅዳሜ በሚደረገው ፕሮግራም 15 መዝሙሮችን የሚዘምር ሲሆን ከዚህም ቀደም ከነበሩ የዝማሬ አልበሞች 4 ዝማሬን ይዘምርልናል። በእለቱም ቢሾፕ ዳዊት ሞላልኝ የእግዚአብሔርን ቃል ያካፍሉናል። የዝማሬ ድግሳችን ሰርፕራይዝ እንግዳ የሚኖረን ሲሆን ቅዱሳን ለመግቢያ የሚከፈል ምንም አይነት ክፍያ ለመኖሩን ለመግለጽ እንወዳለን። ለጸጥታ ስራ ምቹ እንዲሆን ከማለዳ 4 ሰዓት ጀምሮ የግቢ በሮች የሚከፈቱ በመሆኑ ተረጋግተው በስፍራው በመገኘት አብረውን እንዲያመልኩ ጥሪ እናስተላልፋለን ማለት ነው። ከማለዳ 4 ሰዓት ጀምሮ በኤግዚቢሽን ማዕከል በር ተከፍቶ እናንተን እንጠብቃችኋለን። በዚያ አጋጣሚ ከተለያየ ስፍራ በጊዜው ለሚገኙ ቅዱሳን በግቢ ውስጥ በአነስተኛው ጋር የሚቀርቡ ምግብና ውሃ የሚኖር ሲሆን መኪና የሚጠቀሙ ቅዱሳን የአዲስ አበባ መስቀል አደባባይ በቂ የመኪና ማቆሚያ ያለው በመሆኑ ወደ ዝግጅቱ የሚመጡ እንግዶች የመስቀል አደባባይን የመኪና ማቆሚያ መጠቀም እንዲችሉ አደራ ይያልን። ለጸጥታ ስራ አስቸጋሪ የሆኑ ጃንጥላ፣ ስለቶች፣ እርሳስ እና ስክሪፕቶ ወረቀቶች ፈሳሽና ምግብ ነክ ነገሮችን ባለመያዝ እንዲተባበሩን አደራ ማለት እንወዳለን። በቅድሚያ ከተለያየ የሚዲያ አካላት ለመጣችሁ ጋዜጠኞች፣ ካሜራማኖች አብራችሁ በዛ ስፍራ ለምትሰሩ ሁሉ ምስጋናዬን ላቀርብ ወዳለሁ። ከኛ ጋር ደግሞ ዛሬ በዚህ አይነት ሁኔታ ስላላችሁ በጣም ደስተኞች ደስ ብሎናል። ዌልካም ያለው ቀጥዬ
ለተነሱ ጥያቄዎች አጥራጥራ አድርጌ መልስ ሰጣለሁ ማለት ነው። የመጀመሪያው ኦፕን ኢቨን ሚኒስትሪ የላውንች መደረግ ምክንያት በማድረግ የመጋቢት 28 የዝማሬ ድግስ ላይ በለቱ ይሄንን ሚኒስትሪ ኦፊሻሊ ለሰዎች ከማስተዋወቅ ጋር በተያያዘ ነው። ኦፕን ኢቨን ሚኒስትሪ ከአሁንስ ቆየት ያለ በርግጥ ራዩ የቆየ ነው ከኔ ጋር ማለት ነው። እና ወደ ህዝብ ግን እንዲደርስ የግድ እኔ ጋር መቆየት ስለነበረበት ነው እስካሁን ድረስ ምንም ሳልል ምንም ሳይሰራበት የቆየው ማለት ነው። እና አሁን ግን ያው የእግዚአብሔር ጊዜም ስለሆነ ስለደረሰ ደግሞ ከዚህ በኋላ ባለው ዘመን አገልግሎታችንን ያሰፋን ተደራሽነቱን ደግሞ ለብዙሃን እንዲደርስ ማድረግ ግዴታ ሆኖ ስለተገኘ ማስተዋወቅ የግድ ነው ማለት ነው። እና ኦፕን ኢቨን ሚኒስትሪ ብዙ ራዮችን ሰንቋል። በውስጡ አንድ ራይ ብቻ አይደለም፣ በዋናነት ወንጌል መስራት ቢሆንም ግን በወንጌል ስራ ውስጥ ዝማሬ አለ፣ የወንጌል ስብከት አለ፣ ትምህርቶች አሉ፣ ካውንስሊንግ አለ፣ የሚዲያ ስራ አለ። እና በጣም ብዙ ራዮችን ሰንቆ ነው የመጣው ማለት ነው። ከተነጥሎ የሚሰራ ብቻ ሳይሆን አብሮ ከሚሰሩ ከአብያተ ክርስቲያናት ህብረት ጋር ወንጌልን በተለያየ የኢትዮጵያ ክልሎችና ከኢትዮጵያ ውጪ ካሉ ወንድሞችና እህቶች ጋር ለመስራት የተነሳ ትልቅ ራዕይ ነው ማለት ነው። ስለዛ በሰፊው ስለ ኦፕን ኢቨን በእለቱ በሚኖረው ፕሮግራም ለመናገር እሞክራለሁ። ይህን ያህል ካልኩኝ ቀጥሎ የተነሳው ጥያቄ አንድ ምዕራፍና ኦፕን ኢቨን ግንኙነት አላቸው ወይ ነው። በእርግጥ ግንኙነት የላቸው። አንድ ምዕራፍ የአዲሱ አልበም መጠሪያ ስለሆነ በዛን ቀን አንድ ምዕራፍ አልበም ስለሚመረቅ የኮንሰርቱን ስያሜ ያደረጉት በአንድ ምዕራፍ ለዛ ነው። ቀጥሎ ደግሞ ያው ሰሞኑን በተደጋጋሚ ተናግሬያለሁ የእግዚአብሔር ምሕረትን በሙላት የሚገልጽ መዝሙር ስለሆነ ከሌሎች ዝማሬዎች በተሻለ ሁኔታ ከዚህ ጊዜ ጋር እንዲነሳ ስለፈለግኩ ነው። ሰፊ ቦታ ላይ ለምን አልተደረገም ለሚለው ሰፊ ቦታ ላይ ለማድረግ በጣም ብዙ ሞክረናል፣ ጥረናል፣ ተንቀሳቅሰናል። ግን ለጊዜው በነበረን ስኬጁል ሚሊኒየም አዳራሽ ለማድረግ ቦታ አላገኘንም። ከእኛ በምንፈልገው ምክንያቱም አሁን አዲስ አልበም ነው እንደነገርኳችሁ መመረቅ አለበት፣ ሰው ጋር መድረስ አለበት። እኔ ደግሞ ትራቨል ላይ ስለነበርኩኝ ያንን ሳላደርግ ነው አልበሙ የተለቀቀውና ይሄ ሲዝን ከማለፉ በፊት መደረግ ስላለበት መለስተኛ ቢሆንም ከሚሊኒየም አዳራሽ ግን እስከ 10,000 ሰዎችን ማስተናገድ ስለሚችል በዛ ስፍራ አድርገናል ማለት ነው። ለሚመጣው እንግዲህ ኦቨርፍሎ የተለያዩ አማራጮችን እንጠቀማለን። ሰዎች እንዳይጉላሉ በጥሩ ሁኔታ እንዲስተናገዱ ለማድረግ ብዙ ጥረት አድርገናል፣ አሁንም እናደርጋለን ማለት ነው። በእለቱ ለሚመጡ ወጣቶች ከስነ ምግባር ጋር በተገናኘ ከኔ በተሻለ ቄስ ሙሌ እሱን ያብራራልናል ይነግርልናል ማለት ነው። መልእክትም አድርጎ ከኤልቻዳይ ቲቪ ይመስለኛል አንድ ጥያቄ ተነስቷል። ምን አነሳሳ ኦፕን ኢቨንን ይመስለኛል። እና በእርግጥ ራይ ያው ከእኛ መነሳሳት የሚመጣ አይደለም። ራይ ከላይ የሚሰጥ ነው። በልባችን እንዲቀመጥም እንዲወለድም እንዲንቀሳቀስም የሚያደርገው የራዩ ባለቤት እግዚአብሔር ነው። ከግል መነሳሳት የተነሳ ወይም የመነጨ ራይ አይደለም። አንድ ምዕራፍ በእግዚአብሔር ሐሳብና በእግዚአብሔር እቅድ ውስጥ ከዘላለም ዘመን በፊት የታሰበ ግን በኔ ልብ ውስጥ የተወለደ ራይ ነው። በቀጣይ ደግሞ ከዚህ ራይ ጋር ብዙ ኃያላን አብረው ይነሳሉ ብዬ እምነቴ ነው። ስለዛ የግል መነሳሳት እንዳልሆነ ለመናገር ነው። ጊዜው አሁን የመዝሙር ነው ወይ የሚል ጥያቄም ተነስቷል። በእርግጥ የመዝሙር ጊዜ ሁል ጊዜ ነው። የመዝሙር ጊዜ ይሄ ነው ተብሎ የሚባል አይደለም። በለቅሶ ጊዜ ይዘመራል፣ በሐዘን ጊዜ ይዘመራል፣ በጦርነት ጊዜ ይዘመራል። ምክንያቱም በምስጋና ውስጥ ድል ስላለ ማለት ነው። እና ምንም እንኳን የምናልፍበት ሁኔታ እንደ ሀገርም እንደ ግለሰብም ብዙ አስቸጋሪ ነገሮች ቢኖሩትም እኔ ማምነው ቅዱሱ መጽሐፍም እንዳስተማረን ምናምነው በለቅሶ ጊዜ ይዘመራል ነው። እና
ለሀገራችን ሰላም ለሀገራችን ደስታና ለህዝባችን ጤንነት በዛ ዕለት መንጸልይበት ጊዜ ነው ማለት ነው። ስለዚህ ዝማሬ ሲባል ደስታና ፈንታዚያ ብቻ እንዳልሆነ ሊታሰብ ይገባል ብዬ በዚህ አጋጣሚ መልእክቴን አስተላልፋለሁ። ተጨማሪ ረሳቸው ጥያቄዎች ካሉ አላቀም ግን ለተነሱ ጥያቄዎች አመሰግናለሁ። ሁለት ጥያቄዎች ተነስተው ነበር። አንደኛው ስነ ምግባርን በተመለከተ፣ ሁለተኛው ደግሞ ጌታን የሚቀበሉ ሰዎች ጋር ካለው ዝግጅት አንጻር የተነሱ ነው። ስነ ምግባርን በተመለከተ ኢቨንት ስላለ አምልኮ ስላለ ሳይሆን ቅዱስ መጽሐፍ እንደሚያስተምረን ሁሉ ጊዜ በየለቱ በህይወታችን ላይ ኤክስፔክት እናደርገው ነው። በተለያዩ ኮንሰርቶች ላይ እንዳየነው በጣም የሚመሰገን የወጣቶች ባህሪ አይተናል። በአሁንም ኤክስፔክቴሽናችን እንደዛ ነው። በየቤተክርስቲያኖቻችንም የምንሰጣቸው ትምህርቶች እነዚህ ናቸው። ከማከለ አንድ ሁለት ልጅ ሊኖር ይችላል። በጣም በፍቅር ነው የምናረማቸው። እነሱም ይሰማሉ። በዚህ ቢታሰብላለው ነፍሳትን በተመለከተ የወንድማችን የዘማሪ ቴዲም የምትመለከቱት ቲም ከኋላም ከባክፎኑ ነው የሚሰራውም ሚኒስትሪውም የልቡ ትረታ ቅድም እንደተነገረን እግዚአብሔርን ማምለክ ወንጌልን ማድረስ ነው። ስለዚህ ለነሱ እየተዘጋጀን ነው። እንዴት እንደምንጽፍ ስማቸው እንዴት እንደርቻው እንደምናርግ እየተዘጋጀን ነው። ከዚህ ቀደም ከተደረጉት የሚሊኒየም አዳራሽ ፕሮግራሞች ተመህሮ ወስደናል። አሁን ደግሞ በይበልጥ ተዘጋጅተናል። አላማው ዛሬ እንኳን የተቀመጥንበት ያልተለመደ አዲስ ነገር ወደ ቤተክርስቲያናችን ያመጣንበት ዋናው ፕሬስ ሪሊዝ ብለን ያመጣንበት አላማ ነፍሳት እንዲመጡ ነው። ስለዚህ በዚህ አጋጣሚ ጥሪ አስተላልፋለሁ። በከተማችን ያላችሁ በአካባቢ ያላችሁ ነፍሳትን ሁሉ እንጠራለን። ሁላችሁም ኢየሱስ ክርስቶስን ጌታ አርጋችሁ በሕይወታችሁ እንድትሾሙ ወንድማችን ቴዲ እንደዘመረው የምህረት መዝሙር አንድ ምዕራፍ ብላችሁ ከኛ ጋር እንድትመጡ እናበረታታችኋለን። ጌታ ኢየሱስ ይወዳችኋል። በቅድሚያ ሁላችሁንም ሰላም ማለት ፈልጋለሁ። የመጣሁት ከአርያም ባንድ ነው። ቴክኒካል ነገሮችን የተወሰኑ ነገሮችን ለመናገር ነው። ከወንድማችን ቴዲ ጋር ከኔ ጋር ከአልበሙ ከሙዚቃው ጀምሮ አብረን ነበርን። አብረን ያሳለፍነው እስከዚህኛው እስከ ያምልኮ ድግሱ ድረስ አብረን ያለነው። ከአርያም ባንድ ጋር ወደ 3 ወር ያህል ጥናት አድርገናል። አሁንም እያደረግን ነው። በሙዚቃ ረገድ የምንችለውን ሁሉ እየጣርን ነው። በሪከርዲንግ በሳውንድ ሲስተም በሁሉም ነገር የምንችለውን ሁሉ ዝግጅት እየጨረስን ነው። በእኔ በኩል ያለው ይሄ ነው። ቴንክ ዩ። ከፊታችን መጋቢት 28 በኤግዚቢሽን ማዕከል ከ8 ሰዓት ጀምሮ ይሄን ያምልኮ ድግስ እንድትታደሙ በአክብሮት ጋብዛለሁ። አመሰግናለሁ። መጀመሪያ ለወንድሜ ቴዲ እንኳን አደረሰ እላለሁ። ለራይ መወለድ እግዚአብሔር የመጀመሪያ ቀን እንኳን አደረሰ። ሁላችንም የምንሰራው ነገር ለእግዚአብሔር ክብር ስለሆነ እና እግዚአብሔር ተቀልሎ ክብሩን ይውሰድ። ሁላችንም በተለያየ አቅጣጫ የትኛውን ሚኒስትሪ አቴንድ ስናደርግ ለእግዚአብሔር ክብር ነው። ስለዚህ እግዚአብሔር ተቀልሎ ክብሩን ይውሰድ። በዛ ቀን የሚሆኑ አንዳንድ የምግብ ዝግጅቶች ተደርገዋል። ውሃና ስናኮች በበቂ እና በተመጣጣኝ ዋጋ ያቀረብን መሆኑን በደንብ መናገር እንፈልጋለን። ወገኖቻችን በተቻለ መጠን ይሄንን ነገር አንደርስታንድ በማድረግ በተቻለ መጠን በጣም በተመጣጣኝ ዋጋ ከመሆኑ የተነሳ መታችሁ እንዳትራቡ እንዳትጠሙ ያደረገ መሆኑን በትህትና መግለጽ እንፈልጋለን። በዚህ ፕሮግራም መታችሁ እግዚአብሔርን እንድናመልክ ይህንን የመዝሙር ድግስ አብረን ጌታ እንድናከብር እንድንባረክ በጌታ ፍቅር እንጋብዛችኋለን። እናመሰግናለን። በለቱ በቂ አሸር ቲም ስላለ ምንም እንዳታስቡ ለማለት ፈልጋለሁ። አንዳንድ ለሚፈጠሩ ለሜዲካል ችግሮች የሕክምና እርዳታ መሰጥ መሆኑን ለማሳወቅ ፈልጋለሁ። እንዲሁም የዘጻት ሴኩሪቲ ቲም በአንድነት ሴኩሪቲ አብሮ ከኛ ጋር ይሰራል።
እንደውም ሌሎች ወጣት አስተባባሪዎች ይኖራሉ። አንድ የፈልጋቸው ነገሮች በወጣት አስተባባሪዎች ምናምን ይሆናል። በእለቱ እንግዲህ እግዚአብሔርን ለማምለክ እና ወንጌልን ለማድረስ ነው ይህ ፕሮግራም የተዘጋጀው። መጋበዝ የምፈልገው የፊታችን ቅዳሜ መጋቢት 28 ከቀኑ 8 ሰዓት ጀምሮ ሁላችሁም በኤግዚቢሽን መካከል እግዚአብሔርን ከኛ ጋር እንድታመልኩ ጥሪያችን ነው። እናመሰግናለን። እሺ፣ አሁን ምስጋና ማቅረብ ለሚገባኝ አካላት ምስጋናን ለማቅረብ አጠር ያለች ጊዜ ወስዳለሁ። በዚህ ፕሮግራም ዝግጅት ላይ በመጀመሪያው እግዚአብሔር በጣም ረድቶናል፣ አግዞናል። ብዙ ቻሌንጆች እና ብዙ ተግዳሮቶች አልፈን ነው ዛሬን የደረስነው እና የእግዚአብሔርን እገዛና የእግዚአብሔርን እርዳታ አውቅና ከመስጠት ተጀምራለሁ። ጌታን አመሰግናለሁ። ቀጥዬ በዚህ ስራ ላይ የተባበሩንን ተቋማት ብቻ አነሳለሁ። ግለሰብ ማንሳት በጣም ብዙ ስለሚሆን ማለት ነው እና ከቤተ ክርስቲያናት ስጀምር የመማፀኛ ቤተ ክርስቲያን ወይም ደግሞ ዩጎ ሲቲ ቸርች ለረጅም ጊዜ ልምምድ እንድናደርግ አዳራሻቸውን በመፍቀድ ቤታቸውን በመፍቀድ ሳውንድ ሲስተማቸውን ሁሉ ፈቅዶልን ረጅም ጊዜ ጥናት አድርገናል እና በዚህ አጋጣሚ የዩጎ ሲቲ ቸርችን ላመሰግን ወዳለው። ዘጸአት ቤተ ክርስቲያን ፕሮግራሙን ኤግዚቢሽን ከመቀየራችን በፊት በዛ ስፍራ እንድናደርግ አዳራሻቸውን ሁሉን ያላቸውን ሁሉ በቀና ልብ ትብብር አድርገውልን ፈቅደውልን ስለነበረ የዘጸአትን ቤተ ክርስቲያን መሪዎች፣ አገልጋዮች በዚህ አጋጣሚ ቴንኪዩ ማለት ወዳለው። ኤፍቢአይ ቤተ ክርስቲያን፣ የፌዝ ባይብል ኢንተርናሽናል ቸርች በብዙ አቅጣጫ ከጎናችን በመሆን ያረዱን ያገዙን ሰዎች ሲሆኑ አገልጋዮቻቸውንና መሪዎቻቸውን ሁሉ እግዚአብሔር ይባርክ እንላለን። የካሌብ ሆቴል ደግሞ እንዲህ በመሰለ ሁኔታ ይህንን ዝግጅት እንድናደርግ እንዲህ ባለ ሁኔታ የተመቻቸ ነገር ስላመቻቸልን ካሌብ ሆቴልን በዚህ አጋጣሚ ያመሰግናሉ። የሚዲያ አካላትን ኢቫንጀሊካል ቲቪ፣ ጄማ፣ ኤልሻዳይ ቲቪ እና እንዲሁም ደግሞ በግል የመጣ የሶሻል ሚዲያ ቲማችንን ሁሉ ላመሰግን ወዳለሁ። ሁላችሁንም የላቀ አክብሮት አለኝ። የአርያም ባንድ ከኔ ጋር በጣም ረጅም ጊዜ በመውሰድ የሙዚቃ ልምምድን ያደረጉ ቀንና ሌሊት አብረውኝ የደከሙ ባንዶች ናቸው። በዚህ አጋጣሚ አርያም ባንድን አመሰግናለሁ። ባክግራውንድ ሲንገርስ ከኔ ጋር አብረው የሚያገለግሉ ኳየሮች ሁሉ እነሱንም በደፈናው ወዳቸዋለሁ፣ አከብራቸዋለሁ፣ ፍቅሬን ገልጽላቸዋለሁ። የክብር ህይወት ቤተ ክርስቲያን እንግዲህ ከመጀመሪያ ላይ ከተደረደሩት ውስጥ በኋላ ስለመጣብኝ ነው። የክብር ህይወት ቤተ ክርስቲያንን በሜዲካል ቲማቸውን በመስጠት ወጣቶቻቸውን በመስጠት አብረውን በመቆም አገልግለውናል። ጌታ ይባርካቸው። ሆሊ ቸርች እንዲሁ በጣም ትብብር ያደረገልን ቸርች ነው። በቪዲዮ ፕሮዳክሽን፣ በፕሮሞሽን እና ላይት ስቴጅ እና እንዲሁም ዲኮር ደግሞ እነዚህን የፕሮዳክሽን ቲሞች ሁሉ በዚህ አጋጣሚ አመሰግናለሁ። በስተ መጨረሻ የኤግዚቢሽን ማዕከል ሰራተኞቻቸውን እና አመራሩ ሁሉ ቴንኪዩ ማለት ወዳለሁ። እንግዲህ በዚህ አጋጣሚ የሚረሳ አካል ካለ ሁላችሁንም በጣም እጅግ አመሰግናለሁ። እንደምታውቁት እንደዚህ አይነት ዝግጅቶች ከአቢያ ቤተክርስቲያናት ውጭ የሚዘጋጁ ከፍተኛ ወጪ የሚጠይቁ የሚሆኑት። ስለዚህ ይህንን ሙሉ ዝግጅት ያዘጋጀልን ኦፕሬበር አገልግሎት ነው፣ በዘመናዊ ቤት ታደሰ የሚመራው አገልግሎት ማለት ነው። ስለዚህ በተቋም ደረጃ ከዚህ አገልግሎት ጋር ተቋማት የሉ፣ ነገር ግን ይህንን አገልግሎት ናራ ደግፈው አብረው እየቆሙ ያሉ በርካታ አጥቢያ ቤተክርስቲያናት የቤተክርስቲያን መሪዎች እና ግለሰቦች አሉ። እነሱን በኋላ ላይ ዘማሪ ቴዲ የሚያመሰግናቸው ይሆናል። ከዛ ባሻገር ግን አሁንም ድረስ ይህንን አገልግሎት ጋር አብሮ መቆም የሚፈልጉ ወላጆች፣ ተቋማት፣ የቤተክርስቲያን መሪዎች እና ግለሰቦች አሁንም ከዚህ አገልግሎት ጋር አብሮ ይቆሙ ደስታችን ነው። ሊያገግሉ ፍናይበርን አገልግሎት አግኝተው እንዲህ አይነት ዝግጅቶች በከፍተኛ ጥራትና ጥንቃቄ ስለሚሰሩ ከፍተኛ ዋጋም ስለሚጠይቁ እሱ ላይ የሚያግዙ ሰዎች ቢኖሩ
ግራም ግዳችን ትራችን ለማስተላለፍ ፈልጋለሁ። በመጨረሻ ጋዜጣ መግለጫውን በተዘጉበት ሰዓት የውጊያ ተቋማት አደራ ማለት ነው ፈልገው አዘጋጁ ኦፕን ሄቨን አገልግሎት ነው። ቀኑን ጋዜጣ 28 ነው። ስፍራው ደግሞ አዲስ አበባ ኤግዚቢሽን ማዕከል ነው። በስፍራው ላይ ምንም አይነት ክፍያ እንደሌለ ልታስረግጡልን እንፈልጋለን። የጸጥታና በተለይ ደግሞ ከመኪና ማቆሚያ ጋር የተያዙ ጉዳዮች አብረው ቢመሱ ደስ ይለናል። አዳዲስ ነፍሳት መጋበዝ እንደምንፈልግና ዝግጅቱ ከወንጌል ጋር የተገናኘ እንደሆነ አደራ ማለት እንፈልጋለን። የዚህ ጋዜጣ መግለጫ ሙሉ ቃል ለጋዜጣ መግለጫ እንዲረዳችሁ የተዘጋጀ ስላለ እሱን ወረቀት መውሰድ ትችላላችሁ። በእለቱ የሚዲያ ተቋማት የቀጥታ ስርጭት የሌለን በመሆኑና በአንድ ወር ጊዜ ውስጥ ዝግጅቱ ተቀነባብሮ ራሱን በቻለ ደረጃ በጠበቀ ሁኔታ የተዘጋጀ ስለሆነ እንደሱ ልታደርጉልን አደራ ማለት እፈልጋለሁ። እጅጋር አመሰግናለሁ። አንድ ምዕራፍ የመዝሙር ድግስ ከተወዳጁ ዘማሪ ቴዎድሮስ ታደሰ ቴዲ ጋር መጋቢት 28 ዕለተ ቅዳሜ ከቀኑ 8 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ማዕከል ይህ ታላቅ የዘማሪ ድግስ ይካሄዳል። በአራት የዘማሪ አልበሞቹ በበርካታ ነጠላ መዝሙሮቹ ለክርስቶስ በመንፈስ ዘምሮ ለበርካቶቻችን በረከትና መታነጽ ሆኖልናል። አሁን ደግሞ አንድ ምዕራፍ የመዝሙር ድግስን በሙላት ደግሶልናል። ዘማሪ ቴዲ በገናውን አርያም መንፈሳዊ ባንድ ይደረድሩታል። ቅዱስ ቃሉን ቢሾፕ ዳዊት ሞላልኝ ያካፍለናል። እንዲሁም ልዩ ዝግጅትም ይኖረናል። ኑ ለአምላካችን ለልዑል እግዚአብሔር ያማረውን ቅኔ በመንፈስ እንቀኝለት። መጋቢት 28 ዕለተ ቅዳሜ ከቀኑ 8 ሰዓት ጀምሮ በአዲስ አበባ ኤግዚቢሽን ማዕከል ሁላችሁም ተጋብዛችኋል። ጠሪው አክባሪው ነው ዘማሪ ቴዎድሮስ ታደሰ ቴዲ አንድ ምዕራፍ የመዝሙር ድግስ።